ተጣጥረ የወጫን ኢትዮጵያን በመንፈስ የተሳሰረ በፍቅር የተጣመረ ህዝብ ያለባት መሆኑን አመልከተ። የማይደፈሩ ግን ሊነገሩ የሚገቡ እውነቶችን በመስፈራ አቀረበ። ቴዲ በጥቂት የዘፈን ስንም ሊገለጽ የማይችል እውነትን የዘከረ በመጠነኛ ስራዎች ሊካተቱ የማይችሉ ከፍተኛ ቁመናዎችን የቋጠረ በኢትዮጵያውያን ልብ ውስጥ ሀውልትን ያቆመ ውድ ልጃችን ነው። ይህንን የህዝብ አንደበት፣ ይህንን የታሪክ ዘጋቢ፣ ይህንን የእውነት ጠበቃ፣ ይህንን ፈር ተቋሚ ፕሮፌሰር አለማርያም እንዲህ ሲል ይገልጸዋል። ኢትዮጵያዊነት ለቴዲ የአንድነት መሰረት ውል ነው። የደከመ የሚመስል ብርታትን መገንባት፣ የተናደ የሚመስል እምነትን ማስናት፣ የራቀን ተስፋ ማፍረስ፣ ይህ ነው ኢትዮጵያዊነት ለቴዲ። ለቴዲ ኢትዮጵያዊ ሁሉ በአንድ የወርቅ ፈትል የተዋሃደና የተጣመረ ህዝብ ማለት ነው። በኢትዮጵያውያንና በዓለም አቀፍ መድረኮች ዝናን በመጎናጸፍ ሳቢያ ስራዎቹ በገበያ ላይ አቻሚ ናቸው። የሀገር መሪዎችን ብቻ ሳይሆን በሙያቸውና በስራቸው ሀገር የሚያስጠሩትን በማሞገስና በማጀገንም ይታወቃል። የትውልድ ኮከብ በሚል በካናዳ የተሸለመው ቴዲ በእምነቱና በቀናነቱ የተለያዩ የህብረተሰብ አገልግሎት ሰጪ ድርጅቶችንም ተቋማትንም የሚረዳ የሚደግፍ ባለሙያም ጭምር ነው። በትዳር ህይወቱ በአንድ ወቅት የወይዘሪት ኢትዮጵያዊነት ማዕረግን ከተቀዳጀችው በብዙ ልዩ ልዩ ፊልሞች ከተወነችው ሌላ ድንቅ ባለሙያ ከአምለሰት ሙጬ ተጋብቶ ሲት ይህንን የተዋጣለትና የተከበረ ድምፃዊና የፈጠራ ባለቤት መልእክት በተሞላው ድንቅ የሙዚቃ ስራና ግጥሙ ታሪካችንና ባህላችንን ለመጠበቅ ያለማቋረጥ ለሚያደርገው ጥረት አቅም የሌላቸውን አቅም ለመስጠት ለሚያደርገው ሰብአዊ እርዳታና አርአያነት ስፍር ቁጥር በሌላቸው ወገኖቹና የሚወደድና የሚደነቀው መሪ ኮከባችንን ቴዎድሮስ ካሳሁንን ተሸላሚ ያደርጋል። ማህበረ ቢዩራን
the Ethiopia Joseph, Society of Ethiopian established in diaspora, presented to artist Theodoros Kasahun in appreciation of your tireless effort to preserving our history and culture through your thoughtful musical composition and lyrics that makes us feel proud as Ethiopians. Thank you.
እንዲሁም ዛሬ ያለውበት ደረጃ ሁላችሁም ተባብረን እና ተሳትፎን እኔ የፈለገ ነገር ቢሆን እዚህ ቦታ ላይ በጣም ነበር ሁላችሁ ለማሰግረው ዳለው ስለሰጠኝ እንዲሁም ይህን ሽልማት እንዳገኝ ደግሞ አክብሮ እዚህ ቦታ ላይ ጋብዘኝ አዘጋጅ ክፍሉ ከፍተኛ ምስጋና አቀርባለሁ። እግዚአብሔር ይመስገን።